ተማሪዎች አሁን ደግሞ የምናየው plane curvilinear motion የሚለው ነው። መጀመሪያ ላይ rectilinear motion አይተን ነበር። rectilinear motion ላይ ስፒድን ፖዚሽንን ዲስፕሌስመንትን ቬሎሲቲን አክሰለሬሽንን እንዴት በማቴማቲካል ሪሌሽንሺፓቸውን አይተን ነበር። አሁን plane curvilinear motion ስንመጣ rectilinear motion ላይ ያላየነው አንድ ኤክስትራ ነገር እናያለን። rectilinear motion it doesn't matter in which axis the object is moving, x ይሁን y ይሁን z ይሁን or የትኛው ኮኦርዲኔት ሲስተም የተጠቀመን ይሁን ችግር የለውም። rectilinear motion ከአንድ ፖዚሽን ወደ አንድ ፖዚሽን ዳይሬክት ያለው ፖይንት ሙቭመንት ብቻ ነው የምናየው። plane curvilinear motion ሲሆን ግን በአንድ ፕሌን ሙሉ ላይ ሙቭ የሚያደርገው ለምሳሌ ኦብጀክቱ ከዚህ ፖይንት ተነስቶ እዚህ ፖይንት ወይ ከዚህ ፖይንት ተነስቶ እነዚህ አይነት ፓስ ሊሄድ ይችላል። ስለዚህ we need plane understand የፕሌን ስለ ፕሌን አንደርስታንዲንግ መቀየር አለበት ማለት ነው። ከዚህ በፊት እንዳልነው ሶስት አይነት ኮኦርዲኔት ሲስተም አለ። እኛ አሁን ለምንሰራው plane curvilinear motion አንደርስታንድ ለማድረግ we will use xy ኮኦርዲኔት ሲስተም እንጠቀማለን ማለት ነው። ስለዚህ ምንድነው አፕን የሚያደርገው? ለምሳሌ መጀመሪያ let's take an xy coordinate system. this is x, this is y. አንድ ፖይንት ለምሳሌ እዚህ ፖይንት ላይ የነበረን ኦብጀክት this is point a እንበለው and ቀጥሎ ወደዚህ ፖይንት ሙቭ አደረገ። ስለዚህ ቀጥሎ ደግሞ ወደዚህኛው ፖይንት ሙቭ አደረገ ማለት ነው። ስለዚህ አሁን እኛ አናላይዝ የምናደርገው ከነበረን ፍሬም ኦፍ ሪፈረንስ መጀመሪያ ላይ ኦብጀክቱ እንደዚህ ነበር፣ እዚህ ነበር የነበረው። እዚህ ያለ ምን ነበረው? ሁለት ኮኦርዲኔት ነበረው። የመጀመሪያው ኤክስ ኮኦርዲኔት ኤንድ ታዝ ዋይ ኮኦርዲኔት ነበረው። ልክ ወደ ሁለተኛው ፖይንት ሙቭ ሲያደርግ ይሄንን ኤክስ ኖት ኤንድ ዋይ ኖት ብንለው ሁለተኛው ፖይንት ላይ ሙቭ ሲያደርግ it will have a y coordinate and an x coordinate x1 and y1። ስለዚህ ሁለተኛው ፖይንት የሰጠው ሁለተኛው ፖይንት ላይ ላይን ብናሰምር ስለዚህ ይሄኛው ለምሳሌ if you say this is r እና ከዚህ ፖይንት እዚህ ፖይንት ድረስ ዲስፕሌስ ካደረገ ይሄ ለምሳሌ መጀመሪያ የነበረን ፖዚሽን ቬክተር r ነው። ስለዚህ ዩኒያል ፖዚሽን ቬክተር r ሙቭ አደረገ። እንግዲህ አክስ ፕሌን ላይ ሙቭ የሚያደርግ ከሆነ if we have planes and we have movement, then we need a direction. ወደ ኤክስ ፖዚቲቭ ወደ ፖዚቲቭ ሳይድ ነው ወደ ኔጌቲቭ ሳይድ ነው ሙቭ ያደረገ ያለው ማለት ስላለበት ማለት ነው። if you have ፕሌኖች ካሉን አክሲስ ካለን እና ሙቭመንት ካለን we need direction። ምክንያቱም ስተዲ ያደረግንልን ነው we are studying the displacement which is a vector quantity, we are studying the velocity which is also a vector quantity, and we are studying the acceleration which is also a vector quantity። ስለዚህ አንድ ቬክተር የዚህ ለምሳሌ ፖዚሽን a የፖዚሽን a ቬክተር ለምሳሌ if we say r ነው ብንል የፖዚሽን b after going through a certain delta r ምን ይላል ማለት ነው r plus delta r። ምክንያቱም በሁለቱ መካከል በዚህኛው ቬክተር እና በዚህኛው ቬክተር መካከል there is a resultant vector ምንለው አለ ማለት ነው። ስለዚህ ያ resultant vector will be r plus which is this one delta r which is also a vector quantity ማለት ነው። ስለዚህ if we find the positionን ካገኘን ከዚህ በፊት እንዳልነው if we find the position r የሚባል ፖዚሽን ቬክተር ካለን velocity ለማግኘት ዳይሬክሽን ያለው velocity ለማግኘት we derivate dr by dt። ይሄ instantaneous ለማግኘት ነው። average acceleration instantaneous acceleration ለማግኘት we derivate dr by dt። remember r is x እና y ፎርም የተጻፈ ነው። ስለዚህ ቬሎሲቲ የሚሆነው በዛ ፎርም የተጻፈ ነው የሚሆነው ማለት ነው። ስለዚህ rም as r acceleration velocity in terms of x and y coordinate system ነው የሚኖረው ማለት ነው። ስለዚህ instantaneous velocity ናቸው እንደዚህ ነው የሚሆነው። average velocity ደግሞ ስንፈልግ delta r over delta t average, this is average velocity v average, it's also in vector average acceleration ከፈለግን delta v average over delta t። አሁን ያየንበት ያለነው ኮኦርዲኔት ሲስተም x y ስለሆነ እያንዳንዱ አክሲስ ወይም እያንዳንዱ ኮኦርዲኔት በኤክስ እና ዋይ ብቻ ነው የሚገለጸው ማለት ነው።
ስለዚህ እዚህ ጋር እንዳየነው r in terms of x and y ፖዚሽናችን in terms of x and y at some point t ያ ማለት x of t ይኖረናል and y of t ይኖረናል። ስለዚህ both x and y are independent of each other ሁለቱም ከx by ላይ ዲፔንድ ያደርግም ወይም በx ላይ ዲፔንድ ያደርግም ሁለቱም ግን ታይም ላይ ዲፔንድ ያደርጋሉ። ስለዚህ x y የሚባል ይኖረናል። ስለዚህ r በእነሱ ቬክተር ይገለጻል። ቬሎሲቲ ማለት የr ዴሪቬቲቭ which is የx ብቻውን ዴሪቬቲቭ ወይም y ብቻውን ዴሪቬቲቭ ይሆናል ማለት ነው። አክሰለሬሽን ስንመጣ የx ዴሪቬቲቭ ብቻውን and y ዴሪቬቲቭ ብቻውን ይሆናል ማለት ነው። ስለዚህ እንደሱ እያደረግን እንሰራለን። ከዛ ልክ እንደ ቬክተር ነው ትሪት የምናደርጋቸው። ማግኒቲዩድ መስራት ስንፈልግ እያንዳንዱን ኮምፖነንት ስኩዌር እናደርጋለን። አንግል መስራት ስንፈልግ ደግሞ ዘ y ኦቨር ዘ x አድርገን መስራት እንችላለን ማለት ነው። ታን ቴታ ዊል ቢ vy which is ወደ ላይ ያለው vy over vx ይሆናል ማለት ነው። ሳይን ኦቨር ኮሳይን ብለን እንደሰራ ነው ማለት ነው። ስለዚህ እንደዚህ እያደረግን እንሰራለን። አንድ ኮንሰፕሽን እዚህ ጋር ነው ለሁሌም ኦፕሬት የሚያደርግ ኮንሰፕሽን the velocity is always tangent to the path። ይሄንን ሁሌም ፎርጌት ማድረግ የለብንም። ሁሌም ቬሎሲቲ ለሚሄድበት ሞሽን always tangent ማለት ነው። እንደዛ ነው። ስለዚህ አሁን ፕሮጀክታይል ሞሽን ዋን ታይፕ ኦፍ ሞሽን ከርቪሊኒየር ሞሽን ምን ማየት የምንችለው ፕሮጀክታይል ሞሽን ነው። ፕሮጀክታይል ሞሽን ማለት ከአንድ ፖይንት ተወርውሮም ይሁን ተመቶም ይሁን በራሱን ፎል አድርጎም ቢሆን ለምሳሌ በዚህ ፕሮጀክት አድርገ ነው ሊሆን ይችላል። ይሄ ሆሪዞንታል ፕሮጀክታይል የምንለው ነው። ይሄ ደግሞ ቨርቲካል ፕሮጀክታይል ከመሬት ተነስቶ ወደ መሬት የሚወርደው ቨርቲካል ፕሮጀክታይል ሆሪዞንታል ፕሮጀክት ይሄ ፕሮጀክታይል ሞሽን ነው። ደግሞ ሆሪዞንታል ሞሽን ነው። ደግሞ ሆሪዞንታል ከርቪሊኒየር ሞሽን የምንለው ነው ማለት። ስለዚህ ኢኒሻሊ እዚህ ላይ ያለውን አናሊሲስ ለመስራት ፕሮጀክታይላችን ሲጀምር ከዚህ ወደዚህ ፕሮጀክታይል የሚያደርግ ከሆነ we understand እዚህ ጋር ኢኒሻሊ ከነበረው አክሰለሬሽን ውጪ አክሰለሬሽን ቅድም እንዳልነው አክሰለሬሽን ኢን ዘ x ይኖረናል፣ አክሰለሬሽን ኢን ዘ y ይኖረናል፣ ቬሎሲቲ ኢን ዘ x ይኖረናል፣ ቬሎሲቲ ኢን ዘ y ይኖረናል። ሶ if there is acceleration ካለ ቬሎሲቲ ኢኒሻል እና ቬሎሲቲ አሁን ለምሳሌ v ኖት x እና v ኖት y ይኖረናል። ስለዚህ ኢኒሻል ቬሎሲቲ ይኖረናል፣ አት ኤኒ ፖይንት ደግሞ ያለን ቬሎሲቲ ደግሞ ይኖረናል። ከዛ ደግሞ ፖዚሽን y እና ደግሞ x ይኖረናል ማለት ነው። ስለዚህ ሁሉም በዲስክራይብ በተደረገበት ኮኦርዲኔት ሲስተም x and y ይገለጻል ማለት ነው። ስለዚህ አክሰለሬሽን ኢን ዘ x ማለት ወደዚህ ያለው አክሰለሬሽን ማለት ነው። በፕሮጀክታይል ሞሽን አክሰለሬሽን ኢን ዘ x is always 0 and acceleration in the y ወደ ላይ ያለን አክሰለሬሽን ደግሞ ማለት it's always gravity ሞስትሊ የምንጠቀመው ማይነስ ግራቪቲ ነው። ምክንያቱም ወደ ላይ ሲሄድ ግራቪቲ is always opposing the motion ሞሽኑ ወደ ላይ ነው እየሄደ ያለው፣ እኛ ደግሞ ኦፖዝ እያደረግን ነው ወደዚህ ስለሆነ is minus gravity። ስለዚህ አሁን የነዚህን ፓራሜትሮች እያንዳንዳቸውን ምን እንደሚመስሉ ነው። ሌትስ ሴይ አክሰለሬሽን ax is equals to 0 አለ። ax ማለት ደግሞ ማለት dv in the x over dv in the t dt ማለት ነው። ስለዚህ በቲ በኩል ቅድም ስናይ r ማለት x plus y አለ in the i እና in the j። ቬሎሲቲ ማለት ደግሞ x ዶት ወይም ደግሞ dx by dt እንበለኛውን ተውትና in the i plus dy by dt in the j። ይሄ ደግሞ ማለት ነው ይሄ ራሱ ማለት v in the x in the i plus v in the y in the j ማለት ነው። this is the velocity። አክሰለሬሽን ደግሞ ማለት dv እቺኛውን ኮምፖነንት ዴሪቬት እናደርጋት by dt plus dvy by dt in the i and in the j ማለት ነው። ይሄ ደግሞ ማለት acceleration in the x in the i plus acceleration in the y in the j። This acceleration is derived in this way and the velocity derived in this way. This is the position. ስለዚህ acceleration is dvx by dt ማለት ነው። ስለዚህ 0 by dt is equals to dvx ኢንተግሬት ስናደርገው ታይም ከዚህ አንስቶ እስከ 0 ቬሎሲቲ ደግሞ ኢንተግሬት ስናደርገው ከv at any point in the x direction at any point of time የትኛውም point of time at 1 second 2 second 3 second or at the final motion ያለው ነው up to v not x መጀመሪያ ላይ ደግሞ ያለው ኢንተግሬት እናደርገው ማለት ነው። ስለዚህ this will be 0 the integral of 0 is 0 this is vx minus v not x ስለዚህ vx is equals to v not x ማለት ነው የመጀመሪያው። ስለዚህ እነዚህን ኢኩዌሽኖች ከያዝን ቀጣዩ ላይ ስንሄድ ደግሞ የዋይን ደግሞ ስናይ አክሰለሬሽን ኢን ዘ ዋይ ደግሞ ማይነስ ግራቪቲ ነው ብለን ነበር። ስለዚህ which is equals to dvy by dt
ቅድም ያየነው ፔጅ ላይ this portion ማለት ነው this portion of the acceleration is dvy by dt ነው። ስለዚህ dvy by dt ስለዚህ minus gravity is equals to dv in the y by dt ስለዚህ minus gravity by dt is equals to dvy integrate between time ከ0 እስከዚህ vy ደግሞ ቅድም እንዳልነው at any point vy እና v not y ስለዚህ minus gt is equals to vy minus v not y ስለዚህ vy ን ስንፈልግ እንደምናደርገው v not y minus gt መጣ ማለት ነው። ስለዚህ we have x which is equals to v not x and we have vy which is equals to v not y minus gt አሁን በዚህ ተነስተን ደግሞ let's find y ለማግኘት ደግሞ vx ማለት ቅድም እንዳለው dx by dt ማለት ነው which is ያገኘነው እሱን ኢኩዌሽን ያው x ን v ኢንደርቬት እናደርገው ይሄን ኢንደርቬት የሚያደርግ ነው ወደ ቬሎሲቲ ለማምጣት ስለዚህ dx by dt and dy by dt እዚህ vx ማለት ደግሞ v not x dx by dt ስለዚህ v not x by dt plus dx integrate between t and 0 integrate between x and x not integrate ስናደርገው v not x t is equals to x minus x not then x is equals to v not x t plus x not this is for x then if you want to find for y we will do this in not for now clear y we have ቅድም የሰራናቸውን v x ማለት v not x ነው አለን አሁን ደግሞ የx ን ኢኩዌሽን አገኘ x ደግሞ ማለት v not x t plus x ነው አለን ከዛ vy ደግሞ አለን v not y minus gt ነው አለን ስለዚህ vy በራሱ ማለት dy by dt ማለት ነው ስለዚህ vy by dt is equals to dy vy ማለት ደግሞ v not y minus gt by dt is equals to dy integrate between t and 0 integrate between y and y not we will have y is equals to y not plus v not y minus t plus half gt square ይመጣል ማለት ነው ስለዚህ we have all the position formula የፖዚሽን ኢኩዌሽኖች አሉን የቬሎሲቲ ኢኩዌሽኖች አሉን የአክሰለሬሽን ኢኩዌሽኖች አሉን for one projectile motion ይሄን ይመስላል ማለት ነው